ክብር ለጌታ ይሁን ኢየሱስ ጌታ ነው አጠገባችሁ ያለውን ሰው ደከመህ ወይ በሉት አይድከመህ በሉት ዛሬ አርነት ነጻነት ተፈተ የምትሄጅበት ቀንህ ነውና እንደም ቦሳ በአምላክ ፊት ተመላለስ በሉት እስቲ ቆመን ለጌታ ሃሌሉያ ከፍ ያለ ክብር እስቲ ለእግዚአብሔር እንደሚገባ በዙፋኑ ላይ ሆኖ yes hallelujah ስሙ ይባረክ ምረትና ቸርነቱ በስቶልን ነው እንጂ በራሳችን ዕውቀት በራሴ አቅም አልቆምኩም ያለ ሰው የእግዚአብሔር መልካምነትን ያየ ሰው ለእግዚአብሔር ዛሬም ሕያው ለሆነው ጌታ Hallelujah! ግሩም አባት አባታችን እስካሁን የሰማችሁትን ምስክርነት እግዚአብሔርን እናንተ ቆማችሁ ስታመሰግኑ ሳለ እጥፍ ድርብ የሆነ ክብር በእናንተ ላይ ይወድቃል። ትልቅ የሆነ የእግዚአብሔር መልካምነት ዛሬ ያገኛችኋል። Hallelujah! Hallelujah! እስቲ ድንቅ ነህ በሉት ድገሙና ድንቅ ነህ በሉት ሚመስልህ የለህም በሉት አቻ የለህም በሉት ተወዳዳሪ የለህም በሉት ስራህ ግሩም ነው በሉት ኢየሱስ ጌታ ነው ኢየሱስ ጌታ ነው ሃሌሉያ ሃሌሉያ እስቲ ጩኸት ያለው ሰው Yes. በፊታችሁ የቆመ ላይ ዛሬ ጩሃችሁበታልና ደንግጦ ይጠፋል። ዝም ብሎ አይደለም ደንግጦ ለዛው። ተደናብሮ ግራ ገብቶ ጠፍቶ ይሄዳል። ቅድም አንድ መገለጥ ተናግሮ ነበር ምስክርነት የሰጠው ሰው የእግዚአብሔር ሰው እዚህ ጋር ሲቆም ግንባሩን ስታዩ ሳለ ዘላችሁ መሄድ ትጀምራላችሁ። ያቃታችሁ ነገር መፈታት ይጀምራል። ጠላቶቻችሁ ጥጥቃቸውን ፈተው መሮጥ ይጀምራሉ። በሽታዎቻችሁ መሸሽ ይጀምራሉ። ያላሻገራችሁ አይሆንም ያላችሁ አይሳካም ያላችሁ አዋጅን ያወጣባችሁ ዛሬ በኢየሱስም ለቆ መሄድ ይሆንለታል። ጳውሎስ በእስር ቤት ሳለ እንዲህ ሆነ። ከተፈታ በኋላ መልአኩ ተገለጠ በኋላ ሰንሰለቱ ከወደቀ በኋላ የመጀመሪያው በር ተከፈተ ወጣ ሁለተኛው ተከፈተ ወጣ ሶስተኛው ላይ ሲደርስ ምን ይላል መሰላችሁ እሱ መምጣት ሲያውቆ ተከፈተ ይላል ዛሬ በሮቻችሁ አውቆ ይከፈታሉ በዚህ ቤተ ክርስቲያን ላይ የእግዚአብሔር ሰው አንድ ነገር ተናገረ መስከረም አንድ ሲጀምር አለ የተከፈቱ በሮች አመታችሁ ነው ብሏል ስለዚህ ዛሬ አንድ ነገር እናገራለሁ የስኬት በር የተከፈተ ይሆናል ጭንቀፋ የነበረበት ሁሉ ዛሬ ለቆ መሄድ ይጀምራል በሽታ ከላያችሁ ላይ ታጡታላችሁ እስራታችሁ መፈታት ይጀምራል ዛሬ መራራ ነገራችሁን አራግፋችሁ ትሄዳላችሁ የህይወት መራርነት ለቆ ይሄዳል ሐዘን ጭንቀፋ ከቤታችሁ ላይ ለቆ ይወጣል ፈጽሞ ከእናንተ ጋር መቆም አይሆንለትም ቤታችሁ እግሮቻችሁ ሲደግ ታምራትን ታያላችሁ ስትወጡ ስትገቡ ሳለ ጎረቤቶቻችሁ ስለ እናንተ መራርነት መሰበር ይናገራሉ ነገሮቻችሁ መፈታቱን እናንተ ሳታውቁ ዝም ብላችሁ ስትመላለሱ ሳለ ጎረቤቶቻችሁ ምን አገኛት ብለው መመስከር ይጀምራሉ ስለ እናንተ መመስከር ይጀምራሉ ምን አግኝተሽ ነው ትባያለሽ ምን ሆነሽ ነው እንባ ከዓይንሽ ላይ የጠፋው ትባያለሽ ለራሳችሁ እንኳን ሳታውቁት ድንቅ ይሆንላችኋል ለራሳችሁ እንኳን ከምትገምቱት በላይ መሆን ይጀምራል ዛሬ የእግዚአብሔር ሰው ከእግዚአብሔር ጋር ተወራርዶ ቆሟል እዚህ ጋር ዛሬ
በእናንተ ነገር ላይ ዲል ያደርግ በእናንተ ነገር ላይ ዛሬ ሊወራረድ በዚህ ስፍራ ላይ ሲቆም ሳለ ምንም መናገር ሳይጀምር ግንባሩ ስታዩት ድንቅ መሆን ይጀምራል። ሃሌሉያ ሃሌሉያ። አጠገባችሁ ያለውን ሰው እንዲበሉት ዝም ብለህ ሌላ ሌላ ቦታ አይኖችህን ስራ አታስፈታቸው በሉት። ትኩር ብለህ ተመልከት ብሎ ሽባው እንደተረተረው ሃሌሉያ። እነዛ የእግዚአብሔር ሰዎች ሽባ የሆነውን ሰው እንዲህ ነው ያሉት፣ ምን ሰጥህ የለም፣ ነገር ግን ትኩር ብለህ ተመልከት ባሉት ጊዜ ከሽባነቱ እንደተነሳ ዛሬ ባስጨነቃችሁ ነገር ላይ ጥላችሁ መቆም ጀምራላችሁ። ሆኖልኛል በሉ እስቲ፣ ሆኖልኛል በሉ እስቲ። አቤት ዛሬ ጨለማ ፈርቶ ሆኗል ብሎ ደንግጦ ሄዷል። የተደረገለት እንዴት እንደሚሆን ታውቃላችሁ? አጠገቡ ያለውን አያቅ የተደረገለትን ብቻ ያየ ለአምላኩ እንደምቦሳ። እንቦሳ ስትፈታ መቆሚያ የላትም፣ ቦታ አይበቃትም። ሚዳቆ በቃ ሜዳ ላይ በመውጣቷ የተነሳ ምን እንደሆነ አታውቅም፣ መስለል ብቻ ነው። ሃሌሉያ። ከምስክርነታችሁ የተነሳ እንደምቦሳ መዝለል ትጀምራላችሁ። ሆኖልኛል በሉ እስቲ። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። አርከከሰን ኦልቀባቲ አረነተየ ጅራጃሜ አራ ብሊሰ በሄቲን ጅራጃሜ አማን ቦታጀይ ከነጀለ ደደሙ ጅሩ ኸራነ ደበርሱ ዲዴ ጅር ከንጅሩ አራ ጂጌቲን ባጄ ደጋ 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 አራ ማለከቶን ቤተኒ ወንቲ ከይሰን ሲፉለ ዱረቁ ዳበቴ ኢምባቱ ሲፊንተሁ ጄ ፉለ ከይሰኒራ ኢሚል ማከን ባየሴ አራ አራ ሃሌሉያ አረጃሜ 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 ሲጂ ጌቲን ባጂ Hallelujah! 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 Woo! የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።